የሃጫሉ ሁንዴሳ ቤተሰቦች በተለይ አብሮት ይኖር የነበረው ሲሳይ ሃጫሉ ለመጀመሪያ ጊዜ ስለ ላምሮት ከማል በነጻ መሰናበት ቅሬታቸውን አቅርበዋል። በመንግስት ወይ ደግሞ ፍርድ ቤቱ ከወሰነው ውሳኔ በተቃራኒ የምንለዋለን ብለዋል። ጤና ይስጥልኝ አዲስ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ሲሳይ ሃጫሉ ለመጀመሪያ ጊዜ ራሱንና ቤተሰቡን ወክሎ ስለ ሃጫሉ አሟሟት አዲስ መረጃ ቀብሎናል፣ እንደሚከተለው ይቀርባል። የሃጫሉ ወንድም እንግዲህ እኛ ተስፋ ይቆረጥ ነው በነጋታው እርሷ አራተኛዋ ተከሳሽ ለማለት ፈልጎ ነው። ላምሮት ከማለን መክሰስ አያስፈልግም፣ የምታውቀው ነገር ከነገረችን ልትለቀቅ ትችላለች ተብሎ መግለጫ የተሰጠ ጊዜ ነው ተስፋ ይቆረጥ ነው ይላል። ሲሳይ እንደሚለው ከሆነ የሃጫሉ ቤተሰብ አራተኛ ተከሳሽ የሆነችው ላምሮት ከማል ከአርቲስቱ ግድያ ላይ ተሳትፎ አላት ብሎ እንደሚያምን ቤተሰቡም እንደሚያምን አስረግጦ ተናግሯል። ነገር ግን እርሷ ተጠያቂ እንዳትሆን ድራማ ሲሰራ ነበር ይላል። ሲቀጥልም ሂደቱ ድራማ ነው፣ በጣም አስቀያሚ ድራማ፣ ደካማ በሆኑ ሰዎች የተጻፈ፣ ደካማ የሆኑ ሰዎች የሚተውኑበት፣ እኛ ተጎጂዎችን ቀርቶ ሌላ ከውጪ ተመልካች የማይመስል ነገር ብሎ የሚንቀው ድራማ ነው ይላል። በአጠቃላይ አሁን ባለው ሂደት ሄዶ አንደኛው ተከሳሽ ላይ አላኩ ድራማውን እርሱ ላይ ለመጨረስ ነው እየተሄደ ያለው ይላል ሲሳይ። በማስከተልም በፍርድ ቤቱ በኩልም ገለልተኛ ሆኖ ጉዳዩን እያየ እንደሆነ ቤተሰብ እምነት እንደሌለው በመጥቀስ ቦታ ሞልቷል ተብሎ ከችሎት መከልከልን ጨምሮ ሰው እውነቱን ከመጠየቅ ወደ ኋላ እንዲል እንዲፈራ ብዙ ነገር ተደርጓል ይላል ሲሳይ። እንግዲህ ሰው አይኑ ያየ ድራማ ከመሰራበት ትቶታል ወይም ቀርቷል ቢባል ይሻላል የሚለው ሲሳይ ፍርድ ቤት ከጉዳዩ ላይ እጁን ያውጣ ሲል ይጠይቃል። ይህ ማለት ግን ሙሉ ለሙሉ ጉዳዩን ጥሎ ይውጣ ሳይሆን አሁን እየሄደ ካለው የፖለቲካ ጨዋታ ይውጣ፣ ጉዳዩ ገለልተኛ በሆነ አካል ተጣርቶ ወንጀሉ አንድ በአንድ ከተመረመረ በኋላ ፍርድ ቤትም ገለልተኛ ሆኖ ይይልን ማለት እንደሆነ ሲሳይ አብራርቷል። የላምሮት ከማልን በነጻ መሰናበት ቅሬታን አስመልክቶ እንግዲህ መንግስት መልስ ቢጤ ሰጥቷል። ምንድነው ያለው? ፍርድ ቤት የቀረበለትን ነገር ነው የሚመዝነው። ሚዛን የሚደፋ ነገር ከቀረበለት ፍርድ ቤት ምን ሊያደርግ ይችላል ይላል። ስለዚህ በነጻ ያሰናበትኳት ምንም አይነት ወንጀል ስላላገኘውባት ነው ብሎ እንደሚያምን መንግስት እንግዲህ ተናግሯል ማለት ነው። የሃጫሉ ወንድም ሲሳይ ሁንዴሳ ሌላም ቅሬታ አለው። ላለፉት 9 ወራት ምንም ካለመናገር የተቆጠብ ነው። ማንኛውም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ይላል። ከሃጫሉ ግድያ ጋር ተያይዞ ያለው የወንጀል ምርመራ እና አሁን ያለው የፍርድ ሂደት ሙሉ በሙሉ የፖለቲካ ጨዋታ ነው። የሱ የሃጫሉ ቤተሰብ ይህንን ጠንቅቆ ያውቃል ይላል። እንደ ምሳሌም የሚያቀርባቸው የተለያዩ ነገሮች አሉ። ለምሳሌ ስለ ሃጬ ስልክ የሚከተለውን ተናግሯል። ለምሳሌ ይላል ሙሉ መረጃ ያለበትና ሃጫሉ ከሰዎች ጋር ለመገናኘት የሚጠቀምበትን የእጅ ስልኩን በእነርሱ ወይ ደግሞ መርማሪዎች እጅ ያለው ኤግዚቢት ነው ብለው ሲመልሱልን 480 ሺህ ብር እና ሌላ ተለዋጭ የሚጠቀምበትን ስልክ ሰጥተውናል። ነገር ግን አለ ሙሉ መረጃ ያለበት የእጅ ስልኩና ሽጉጡ አልተመለሰልንም። ይህ የእጅ ስልኩ አለመመለስ ያለ ምክንያት አይደለም ብለን ነው የምናስበው። መርማሪዎቹ እንግዲህ ሁለተኛ ወይ ደግሞ ሪዘርቭ የሚጠቀምበትን ስልክ መልሰው ዋነኛ ስልኩን ለቤተሰቡ መልሰው አልሰጡም። እንደዚሁም ይዞት ይንቀሳቀስ የነበረውንም ሽጉጥ እንግዲህ አልመለሱትም። ቤተሰቡ ይላል ሲሳይ ሁንዴሳ፣ ቤተሰቡ አርቲስት ሃጫሉ ተገድሏል በተባለበት ስፍራ መገደሉን ጥርጣሬ እንዳለው እና አሁን ባለው ሂደት ፍትህ እናገኛለን ብለን እንደማናምን አብራርቷል ይላል። እንግዲህ ሃጬ እንግዲህ ገላን ነው
ተገድሎ የተገኘው ከላምሮት ከማል ጋር መኪናውስ ቁጭ ብሎ ገላን አካባቢ የምትገኝ ዞር ያለች ቦታ ላይ ነው እንግዲህ የተገደለው። ይህንን ቦታ ሙሉ በሙሉ እዛ ተገድሏል ብሎ እንደማያምን ብዙዎቻችን ከመጀመሪያው ጀምሮ እንጠራጠር ነበር። ቤተሰቡ እንግዲህ ይህንን አስረግጦ ተናግሯል። እንግዲህ ሰኔ 22 ሲመጣ አመት የሚሞላው ሀጬ ወንድሙ እንደሚለው ቤተሰቡ እንደሚለው የሃጫሉ መገደል እንግዲህ የፖለቲካ ድራማ እንዲሁም የፖለቲካ ቲያትር ነው ነው የምለው። እንግዲህ አብረው የነበረችው ልጅ መኪና ውስጥ አብረው የነበረችው ሴት ላምሮት ከማል በዚህ መልኩ በነጻ ተሰናብታለች። ሁላችንም እንድንጠራጠር ካደረጉን ዋነኛ ምክንያቶች ውስጥ ይሄ ነው ብዬ ነው የማምነው። ለማንኛውም ፍርድ ቤቱ በነጻ አሰናብቷታል። ለማንኛውም እስቲ በላምሮት በነጻ መሰናበት ዙሪያ ላይ እንወያይ። የሃጫሉ ቤተሰብ እንግዲህ ከሞላ ጎደል ይህን ነበረ ያሉት። እንግዲህ የሞተ ተጎዳ ነው የሚባለው። ሃጫሉ እንግዲህ በድጋሚ ነፍስን በገነት ያኑራት ነው የምንለው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ ይሁኑ። ተመልሰን እናገኛችኋለን። እስከዛው ድረስ በያላችሁበት ራሳችሁን ጠብቁ። ጤና ይስጥልኝ። የነገ ሰው ይበለን።